ያጫሉን ኦሻል ንግግር አስመልክቶ አንዳንድ ሰዎች ሲበሳጩ አንዳንድ ሰዎች ሲደሰቱ አይቻለው ማለት ነው ይውም እንግዲህ ኦሮሞ የሆነው ደስ ሲለው አማራም ወይም የምኒሊክ አድናቂዎች ደሞ ሲከፍ አይቻለኝ ነገር ግን አጫሉን ለማድነቅ ኦሮሞ መሆን አይጠበቅብንም አጫሉ የመጨረሻ አንበሳ ልጅ ነው እንዳጫሉ አይነት እንዳጫሉ አይነት አንበሳ ልጅ አይፈጠርም ኢትዮጵያ ውስጥ ጀግና ነው እኔ ሙዚቃ አልፈልግም አልወድም ተሃይማኖት ያንጻር ማለት ነው ነገር ግን የኦሮሞን ልጆች ለማንቃት አጫሉ ያልከፈለው መስዋዕትነት የለም ወያኔ መትረኪስ እልቡ ላይ ደቅኖ እስኪ ትዘፍናታለህ እያለው ነው ምን ታመጣላችሁ ብሎ አደባባይ ላይ እየዘፈነ አራት ኪሎ ግባ የኦሮሞ ልጅ ንቃ እያለ ሲዘፍንና የኦሮሞን ልጆች በተለያየ ነገር ሲያነቃ የነበረው አጫሉ ነው የመጨረሻ አንበሳ ነው የማይፈራ የኦሮሞን ልጆች ነጣ ለማውጣት ያላደረገው ነገር የለም ስለዚህ አጫሉ አንበሳ ነው የምልህ ዝም አይደለም ማለት ነው በዛ ረመጥ ጊዜ በዛ አስከፊ ወቅት እዝ ላይ ለምሳሌ እዚ እዚ ላይ ኤሬቻ ላይ ተገንቶ ስንት ሰው ነው የሞተው አምሳ ሰው ነው ቀን ያለቀው ያኔ ግን አጫሉ እንጣት ታህል እንኳን አልፈራም እፍም ላይ ቁሞ ነበር የኦሮሞ ልጅ አይዞን ንቃ ነጣ እንወጣለን እያለ ወደፊት ሲጋፈጥ የነበረው እንዴት ሄድ ያፍራ እንዴት አይደለም ተደብቆ ጥቁር ሰው ምን ጥቁር ሰው አጤ ቴድሮስ ጉንጉን ሽርባው እያለ ሲዘፍን የነበረው አጤዎች ምናምን እያለ አይደለም ወይም እንደ የአማራ ዘፋኞች አርቲስቶች አብይ ተመጣ በኋላ አሁን ተሎጡ በኋላ አራማራ ጀግናው አማራ ነፍጠኛው ታንክህን አንሳ ነፍጥህን አንሳ ምንሽርህ ወልውል ተጠጋና ፍንጫውን ደፍተጣለው እያለ የሚዘፍን አይደለም በዛ ረመጥና አስከፊ ወቅት ነው የኦሮሞን ልጆች አጫሉ የደረሰላቸው ደረቱን ነፍቶ ቢገሉኝም ምግደሉ ብሎ በልና ስርቤት ሳይቀር ነበር እነ ዶክተር መራራ ጉዲናን ለማስወጣት ወጣቶቹን ያልተባለ ወጣቶቹን የተሰብስቦ ህዶ እነሱን ለማየትም ሆነ የተፈለገው መስዋዕትነት እየከፈለ ያለው አጫሉ ነበር በዛን ሰዓት ማን ነበረ? አጫሉን ዛሬ አንተ ምናምን አንተ የፈለጋችሁትም በሉ አጫሉ አንበሳ ነው የመጨረሻ ወሮሞ ጀግና የተወለደለት አጫሉ ነው ተር ለጥቆ ለጥቆ አጫሉ ለኦሮሞ ህዝብ መስዋዕትነትን የከፈለ ልጅ ነው መስዋዕትነትን ቀላል አይደለም ደሞ የከፈለው መስዋዕትነት ስለዚህ ይህን የከፈለውን ነገር አርናቆት ሰጥቶ እንደማለፍ የግድ አጫሉ በቃ ለመደነቅ አማራ መሆን አለበት ሌላ በቃ ወይ ሱማሌ ወይም ሌላ ነገር ሌላ ብሔር መሆን አለበት ጀግና ነው የመጨረሻ ጀግና ነው አጫሉ እኔ ጀግንነቱን በጣም ነው የማይፈራ ልጅ ነው እንዳጫሉ እኔ የማይፈራ ሰው አይቻላቅ የመጨረሻ እኔ ማለት በቃ እኔ አማራ ነኝ እንዲ አማራነቴ ግን ጀግንነቱንና የሰራውን ወይም የከፈለው መስዋዕትነት ደግሞ መካድ የለብኝም ትክክል ነው አጫሉ ጀግና ነው እያልን ስናሞግ ሰው በወያኔ ሰዓት የዛኔ ሰባት መቶ ምናምን ሰው ሲያልቅ ላይ ማለት ነው አጫሉን ማይፈራም እያልን ስንናገር አልነበረ ሀዳ ዛሬ ምን ነው አጫሉ ደግሞ ምንም አልሰራም ይህ ሌባ ይህ ወራዳ ገንዘብ ተከፍሎት ነው የሚኔሊክ ጥራት እያል እንደገና ያጫሉን የከፈለውን መስዋዕትነት አፈርደሚ ማብላት ይህ ተቅናት ይመስለኛል አንዳንዴ ቅናት አይረባም አማራ በሚኒሊክ ታሪክ ተቸክለህ በአጤዎቹ ታሪክ ተቸክለህ ይኸው ዛሬ ጀግና ማፍራት አውቅተህ ጀግናም ሲወጣ አንዱን አንዱ እየገደለ ይኸው የአማራ ልጆችም አክቲቪስቶች ሲወጡ እናንተ እንዲህ ዝር እያለባችሁ እንዲህ ናችሁ እንዲህ ናችሁ እያራችሁ እያራቃችሁ ዛሬ ምንድነው የሆናችሁት በቃ መሪ አልባ አማራ መሪ የለውም ይሁሉ ሚሊዮን ህዝብ ማንም መሪ የለውም? ዝም ብሎ ከንቱ ሆኖ ቀርቷል ማለት ነው ስለዚህ አማራ መስዋዕትነት አልከፈለም እያልኩ አይደለም ከፍሏል ተወረሙ ያላነሰ ነው ከፈለው ግን እንዳለመታደል ሁኖ ግን የሚወጡትን ሰዎች ቅንጭል ቅንጭላታቸውን ለምሳሌ እንን ተመልከቱ አንዴ ዜ ወረሙ ያረጉኛል አንዴ ዜ ስልጤ ያረጉኛል አንዴ ዜ ምን ያረጉኛል በቃ ደስ ያላቸውን ቢሄድ ይሰጥዋል ማለት ነው አንተ እንዲህ ምናምን ስለዚህ አማራነትን የሚሰጡ እነሱ ናቸው የሚቆሙ እነሱ ናቸው ይሄ ውርደት ነው የመቸነፍ ስለልቦና ስላለ ነው የበታችነት ዝቅተኝነት ስሜት ካለበት አንተ የበላይህን ይያንጋጠጥክ እንቅፋት እየመታህ ቀና ልትልማችልም ልትራመድ አትችልም እንቅፋት ነው የሚመጣ እሱን አንጋጣ ማለት ነው ስለዚህ የአማራ ትግል እንደዛ ነው የሆነው ተመልከታ ጫሉ እዝ ላይ ወያኔ ባለበት ሰዓት ነው ደፍረ ወቶ የኦሮሞ ልጅ አራት ኪሎ መግባት አለበት እያለ ሲናገር የነበረው ማለት ነው ተጨፍጭፋል አሁን ግን 4 ኪሎ መቆጣጠር አለብ እያለ የኦሮሞ ልጆች አንቅቶ የተከፈለው መስዋዕትነት ተከፍሎ 5000 የቄሮ ልጆች ሙተው አራት ኪሎ ወደዳችሁም ጠላችሁም ገብተዋል ነገር ግን አራት ኪሎ ቢገቡም ክዷቸዋል አብይ ያህመድ ክዷል። እንግዲህ እኔ ክድ ይሆናል ስላሉ ነው ስለዚህ አማራም ልጆች ከዲዮናል ብለዋል እንግዲህ ማን ለማን እንደሚሰራ አላቅም ብቻ ግን ጀግና ነው አጫሉ ለማለት ነው እኔ እንዳጫሉ ጀግናና አንበሳ ልጅ አላየሁም የአማራ አክቲቪስቶችና የአማራ ዘፋኞች አሉ አብይ ተመጣ በኋላ አራን በሳው አማራው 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 የማይተኛው አማራው ነፍጠኛው ምን ወልውል ግንባሩ እንደፈተጣ ይህን ጋላ ይህን ምናምን ይህን ጉምዝ ይሄን እንዴ አይደለም ትግል ወይም እንዴ አይደለም ዘፈን በቃ አራፋን ነው ፋኖ ፋኖ በቃ እንዴ አረበናታች ተረጋጉ እንዲህ አይነት ዘፈንም የለም እንዲህ አይነት አብይ በወያኔ ጊዜ ለምን አልዘፈንካትም? እንዴ ልጆች እኮ አምስት ሚሊዮን አማራ ጠፍቷል ሲባል በአደባባይ ለምን ጠፋ ብሎ እንኳን በዘፈን ሰውም ሞራን ሰጥቶ ለማነቃቃት የዘፈናለ ያ ቴዲ አፍሮ የሚባል ዲቃላ ነው ቴዲ የሚባለው ቴዲ አት የቴድሮስ ጀግናው ጉንጉን ሹርባ የተሰራው መቅደ የሞተው ሚን ምን ይልክ ጥቁር ሰው እና ነጭ ነዋል እንደኛ አንኩ በጣም እኮ አሳፋሪ ነው ከዛ ምን ቴዲ ዘፈኝ ቴዲ አፍሮኛ አርቲስት እንዲ ያረጉ የአማራ ልጆች አስረው ቀሩ አራት ሚሊዮን ና አምስት ሚሊዮን አማራ ጣፍቷል ተባለ ባደባባይ ገባ ተብሎ የጠየቃለ የጠየቀስ አክቲቪስት ወይም የሚታወቅ ታዋቂ የሆነ በቃ ተቀባይነት ያለው አማራ አሁን በአማራ ክልል የለም መሪ አልባ ነው ምክንያቱም አንዱ ሲመጣ አንተ እንዲህ አይነት ብሄር ነህ በቃ የብሄር ጥላቻ ነ አለበት ስለዚህ ሙስሊም ተሆነ አንተ ኦሮሞ ነህ ይላሉ ክርስቲያን ተሆነ ቅማንትነህ አገውነህ እያሉ ያሸማቅቁታል ማለት ነው ተዛ ድራሽን ያጠፉታል እ በቃ ክርስቲያን ብቻ ነው አማራ ማለት ነው ባህናት ተሰቀ እኔ አማራ ነኝ ነገር ግን ለአማራ ያልከፈልኩት ነገር የለም በቻልኩት አቅም በገንዘብም ባለኝም በጩሆትም ያው በተቻለኝ አቅም እንዳንዱ አንዱ አክቲቪስት ጩህ ያለው ጽፍ ነገር ግን እንዳለመታደል ሆኖ የሚሰጡ ምንድን ነው አንተ አማራ አይደለም? ኦሮሞና ደስ ስላቸው ደግሞ ዛሬ ደግሞ ብለውኛ የስልጤ ክልል ይከበርለት ስላልኩኝ ማለት ነው የስልጤ ክልል አሁንም መከበር አለበት ስልጤ ክልል መሆን አለበት ይህ የሚከፋው አማራ ካለ በአናት ተተከል ስልጤት ክልል ይሆናል ስለዚህ አሁንም አማራ አንድ ሁናችሁ የራሳችሁ የምትሉት አንድ ተቀባይነት ያለው በአማራ ዘንድ መፍጠር አለባችሁ አሁን ክርስቲያን ታደለን ትንሽ ተቀባይነት ያለው እሱ ነበር እሱንም ደግሞ ጎጠኛ ነው የጎጃም ልጅ ነው ባህናት ተተከል አይንህ ጥፋ እንዳናይህ አሳምነውን ጥጌን ገልሃል ወይም አሳምነው ጽጌ ጋር ተባብረሃል ይላሉ ደግሞ ሲመል በቃ አይታወቅም ወይም ዶክተር አምባቸውን ገልሃል ይላሉ ስለዚህ ለድንጋ ብሔር ሰጠህ እያሉ ደግሞ አንዳንዶች አንዳንዶች ደሞ እና በጣም አሳፋሪ የአማራ ብሔር መሆን አሳፋሪ ነው እንደው የማይፋቅ የማይተው ሆኖ ነው እንጂ የአማራን ቢሄር ተኝነት ወይም አማራ መሆንን እንዴት እንዴ እንዴ ምንድነው የሚባለው እንዴ ካርድ ፍቅ የነበር ምጥ ነገር ግን አይቻልም? የተፈጠርኩበት ወይም የተገኘሁበት ብሄር ስለሆነ ማለት ነው ግን ነገር ግን አሁንም ቢሆን ባጫሉ ቀንታችሁ አትሳደቡ እውነት ቅናት ነው አጫሉ ጀግና ነው የመጨረሻ ጀግና ነው እኔ እንዳጫሉ የሚመቸኝ ሰው የለም እኔ ሙዚቃ አልወድም ሙስሊም ነኝ ነገር ግን ኦሮሞን ለማንቃት ብሎ ያላረገው ነገር የለም ወያኔን ግንባር ለግንባር ተፋጦ መትረክ ደረቱ ላይ ተደቅኖበት ነው ሙዚቃ ሲዘፍን የነበረው እዚህ አደባባይ ላይ እዩት የመጨረሻ ጀግና ነው አጫሉ እንዲያጫሉ ጀግና ሰው የሚመቸኝ ሰው የለም ነው ማለት ተ እና ይሄን ነው ምለው አመሰግናለሁ ሰላም ሁኑ ዘንድሮ ኦፊሻል ዩቱብ